ሃይ ውድ የኬሻቱ ቤተሰቦች እንደምን ከረማችሁ? ሳምንታችሁ እንዴት ነበረ? መቼስ መልካም እንደሚሆን አልጠራጠርም። ዛሬ ይዤላችሁ የቀረብኩት የቅቤ የጤና ጥቅሙ፣ የጎንዮሽ ጉዳቱ፣ መመገብ ያለባቸው ሰዎች፣ የሌለባቸው ሰዎች፣ እንደገና ደግሞ ምን ያህል መመገብ አለብን የሚለውን በጥሩ ማብራሪያ ጋር ይዤላችሁ ብቅ ብያለሁ። ተከታተሉ። የምንጀምረው ከቅቤ የጤና ጥቅም ነው። እንደውም በቀደም ለታ ውጤቱ 2 ነው ስንሰራው የመጣውና እዛ ኮሜንቱ ላይ እንዴ ቅቤ እኮ ለልብ ጥሩ ነው የሚል አይቻለሁኝና እዚህ ጋር አሁን ሳየው ትዝ አለኝ። በመጀመሪያ የተቀመጠው የልብ በሽታን ይከላከላል ነው። ስለዚህ ትክክል ነው ማለት ነው። 2 የተሰጠበት ደግሞ ሌላ የራሱ የሆነ ጉዳት ስላለው ነው። ስለዚህ እሱን ደግሞ እናያለን ማለት ነው። እና የመጀመሪያው የልብ በሽታን ይከላከላል ነው። ሁለተኛው የሆርሞንና የታይሮይድ ተግባርን ይቆጣጠራል። በሶስተኛ ደረጃ ላይ የፈንገስ ኢንፌክሽኖችን ይዋጋል። በወንዶችና በሴቶች የመራባት ችሎታን ያሻሽላል። የሌሊት አይነ ስውርነትን ይከላከላል። በሽታን የመከላከል አቅም ያሳድጋል። ለጥርሶና ለአጥንቶ በጣም ጥሩ ነው። ኃይል ይሰጥዎታል። ጭንቀትን ይከላከላል። ካንሰርን ይከላከላል። የተመጣጠነ ምግብ መጠጥን ያሻሽላል። በቫይታሚን እና በማዕድን በጣም ይበለጸገ ነው ይለናል። ይሄ ማለት በጣም ቆንጆ ጥቅሞች አሉት ማለት ነው። ስለዚህ ቆንጆ ጥቅሞች አሉት በሚል በብዛት መበላት የለበትም ይመስለኛል። እንግዲህ እንደ ኬሻቱ ደግሞ ጥሩ ጥቅም ስላለው መጥኑ መጠቀምን ሰጀስት ወይንም ምክር ይሰጣል ማለት ነው። አሁን እስቲ ወደ ጉዳቱ ደግሞ እንሄድ። አሁን ደግሞ የቅቤ የጎንዮሽ ጉዳቶች ናቸው። እዛ ጋር ጥቅሞቹ 12 ናቸው። ጉዳቶቹ ደግሞ እዚህ ጋር እንደምናያቸው 7 ናቸው። የመጀመሪያ የኤልዲኤል መጥፎ ኮሌስትሮል ሊያስከትል ይችላል። ይሄ ማለት አንድ እንዳይመስላችሁ በጣም ብዙ ነው። ይሄ መጥፎ የሚባለው ኮሌስትሮል ደግሞ በጣም ብዙ በሽታዎችን ይዞ ይመጣል። እንደው የበሽታውን ዝርዝርም ባይሆን ኤልዲኤል ምንድነው የሚለውን ደግሞ ተመልሰን እናያለን ማለት ነው። ወደ ልብ ህመም ሊያመራ ይችላል። ቅድም ደግሞ እዛ ጋር ለልብ ህመም ይረዳል ብለናል። ስለዚህ ሲበዛ ደግሞ ጭራሽ ህመሙን ነው መልሶ የሚሰጠን ማለት ነው። ወደ ስብ መጨመር ሊያመራ ይችላል። ስብ ሲጨምር ምን ያህል የጤና እክል እንደሚመጣ የምታውቁት ነው። ከመጠን በላይ ውፍረት ሊያስከትል ይችላል። እነዚህ ተመሳሳይ ነገሮች ናቸው። የአልዛይመር በሽታና የመርሳት በሽታ የመያዝ አደጋን ከፍ ያደርጋል። ወደ አጥንት ካንሰር ሊያመራ ይችላል። ወደ አለርጂ ሊያመራ ይችላል ይላል። ተዘርዝሮ የተቀመጡት እነዚህ ናቸው። እስቲ ደግሞ ኤልዲኤል ምንድነው የሚለው ትንሽ ገረፍ አድርገን እንመለስ። ኤልዲኤል ኮሌስትሮል ምንድነው? ምንስ ሊያመጣ ይችላል የሚለውን እዚህ ጋር በጥቂቶቹ እናያለን። የኤልዲኤል ደረጃዎችን ሊጨምሩ የሚችሉ ምግቦች ይኸው እዚህ ጋር በዝርዝር ተቀምጠዋል። ቺክን፣ ቢፍ፣ ኤግ፣ አይስክሬም፣ ስቴክ፣ ኬክ፣ ሲፉድ፣ አልኮሆል፣ ቺዝ፣ ሚልክ እና በተር ናቸው። እነዚህ ብቻ አይደሉም። በጣም ሃይ የሆኑትን ነው እዚህ ጋር በጥቂቱ ልጠቅስ የሞከርኩት። እዚህ ጋር ደግሞ ስንመጣ ኤልዲኤል የስብና የፕሮቲን ጥምር ነው። ኤልዲኤል ማለት ይሄ ነው፣ የስብና የፕሮቲን ጥምር ነው ይለናል። እዚህ ጋር ደግሞ ኤልዲኤል በሰውነት ውስጥ ኮሌስትሮልን ከፍ ሊያደርግ ስለሚችል መጥፎ ኮሌስትሮል ተብሎ የሚጠራው ነው ይለናል። የኤልዲኤል መጠንን ምን ሊጨምር ይችላል ብለን ደግሞ እዚህ ጋር ስናየው ብዙ ስብ ያለው ምግብ፣ እዛ ጋር ከጠቀስናቸው ውጪ ብዙ ስብ ያለው ምግብ ነው። እንደገና ደግሞ የአካል ብቃት እንቅስቃሴ እጥረት፣ ውጥረት፣ ማጨስ ከፍተኛ የኤልዲኤል ደረጃዎችን ምን ሊያስከትሉ ይችላሉ ደግሞ ስንመለከተው ማለት ነው። ከመጠን በላይ ውፍረትን ያስከትላል። የስኳር በሽታን ያስከትላል። ከፍተኛ የደም ግፊት ያስከትላል። የስኳር በሽታንና ከፍተኛ የደም ግፊት ደግሞ ሲያስከትል በእነዚህ ውስጥ ደግሞ በጣም ብዙ በሽታዎች አሉ ማለት ነው። በስኳር ውስጥ የኩላሊት ህመም ይመጣል። የተለያዩ የልብ በሽታ ይመጣል። እንደገና ደግሞ የስትሮክ የብዙ አይነት ነገሮች በእነዚህ በደም ግፊት እና በስኳር ደግሞ ተስበው ለዚህ ነው ቅድም ብዙ ሺህ በሽታዎችን ይዞ ይመጣል ያልኩት። ስለዚህ ከመጥፎ ኮሌስትሮል መጠንቀቅ ይኖርብናል ይመስለኛል። የቅቤ ውጤት ደረጃችንን በዚህ አይነት መልኩ ዝቅ ያለ ይመስለኛል። አሁን የዚህን ያህል ካብራራሁላችሁ ደግሞ እናንተ የበለጠ ማወቅ ከፈለጋችሁ ዶክተሮቻችሁን ብታማክሩ በደንብ አድርገው ከኔ በተሻለ ይገልጹላችኋል። እኔ ትንሽ ጭብጡ እንዲኖረን ነው የፈለኩትኝ። ከዛ በተጨማሪ አሁን ሄደን ምን ያህል እንግዲህ ታዲያ ቅቤውን ምን ያህል እንብላው
እና መብላት የሌለባቸው ሰዎች ምንድናቸው የሚለውን ደግሞ እስቲ ደግሞ እሱን እንመልከት። በየቀኑ ምን ያህል ቅቤ መመገብ አለብን? ምን አይነት ሰዎች ቅቤ መብላት የለባቸውም ይለናል። በየቀኑ ከ1 እስከ 2 የሾርባ ማንኪያ ወይም ደግሞ ከ14 እስከ 25 ግራም ቅቤን መመገብ ጥሩ ነው ይለናል። ከዚህ በላይ ከሆነ እንግዲህ ኃላፊነቱን ራሳችሁ ነው የምትወስዱት። እዚህ ጋር ስንመጣ ደግሞ በእንግሊዝኛ ነው የተዘረዘረው። በአማርኛ እዚህ ጋር ቅቤ መብላት የሌለባቸው ደግሞ ተቀምጧል። የአጥንት ካንሰር ያለባቸው ሰዎች፣ የስኳር በሽታ ያለባቸው ሰዎች፣ የልብ በሽታ ያለባቸው ሰዎች፣ ዝቅተኛ ካሎሪ መመገብ የሚፈልጉ ሰዎች፣ አነስተኛ ኮሌስትሮል የሚፈልጉ ሰዎች፣ ከመጠን በላይ ውፍረት ያላቸው ሰዎች፣ የአልዛይመር በሽታ ያለባቸው ሰዎች፣ የመርሳት ችግር ያለባቸው ሰዎች፣ የወተት ተዋጽኦን መፍጨት የማይችሉ ሰዎች ማለት ጨጓራቸው ላይ ወተት ነገር ሲጠጡ የማይፈጨላቸው ገብቶ የሚያስቸግር አይነት ነገር ይመስለኛል። ከወተት ጋር የተዛመዱ አላርጂዎች ያለባቸው ሰዎች፣ የደም አይነት ያላቸው ሰዎችም እንዳይመገቡ ይመከራል ይለናል። እንግዲህ ይህንን ይመስላል። ይህንን ሁሉ ካልን HDL ደግሞ ምንድነው የሚለውን እስቲ ለምን ጠቆም አድርገን አናልፍም? ወይንም ጥሩ ኮሌስትሮል የሚባለው የቱ ነው ለሰዎቹ? አሁን ይሄን ያህል መግለጫ ከሰጠን ጥሩውን ደግሞ መመገብ ለሚፈልጉ ሰዎች ለምን ጠቆም አድርገን አናልፍም ብያለሁኝ። እስቲ ወደ HDL እንሂድ። የHDL ኮሌስትሮል ምንድነው? ምን ሊረዳ ይችላል? የHDL ደረጃዎችን ከፍ ሊያደርጉ የሚችሉ ምግቦቹ እንደምትመለከቱት እዚህ ጋር ተቀምጠዋል። በአጠቃላይ ኦትሚል፣ ቢንስ፣ ኦሊቭ፣ አፕል፣ ፊሽ፣ አቮካዶ፣ ቤሪስ፣ ዋልነት፣ አልመንድ፣ ባርሊ፣ ግሪፕስ፣ ኮኮናት፣ ሶያ፣ ካድ፣ ግሪን ቲ፣ ዳርክ ቾኮሌት፣ ክራከርስ እነዚህን ይመስላሉ። እነዚህ ጉድ ኮሌስትሮል ወይንም ደግሞ HDL ተብሎ የሚጠሩት ምግቦች ናቸው። በጥቂቱ ማለት ጥሩ ናቸው የተባሉትን እዚህ ጋር ዘርዝሬ ያለሁኝ። ወደዚህ ደግሞ ስንመጣ HDL ምንድነው የሚለውን በእንደዚህ አይነት መልኩ ጠቅሶታል። HDL ከፍተኛ መጠን ያለው የላይፖፕሮቲን ያመለክታል። አንዳንድ ጊዜ ጥሩ ኮሌስትሮል ይጠራል ብሎ ልክ እንደዚህ ነው ያስቀመጠው። እዚህ ጋር ደግሞ ምን ይጠቅማል የሚለው ነው። የHDL ቅንጣቶች እብጠትን ለማስታገዝ፣ የናይትሪክ ኦክሳይድ ምርትን ለማነቃቃት እንዲሁም የደም መርጋት በደም መውሰጃ ቧንቧ ውስጥ እንዳይፈጠር ይረዳል ይለናል። እንግዲህ HDL ይሄንን ይረዳል ይለናል። በተጨማሪም የልብ በሽታን ለመቋቋም ይረዳሉ። የHDL ደረጃዎችን እንዴት ከፍ ማድረግ እንችላለን ነው? መደበኛ የአካል እንቅስቃሴ በማድረግ ማለት ነው። ስፖርቶችን በመስራት፣ ማጨስ በማቆም፣ ጤናማ አመጋገቦችን በመመገብ፣ አነስተኛ መጠን ያለው የአልኮል መጠን መጠጣት በጣም አነስተኛ። ዝቅተኛ የHDL ደረጃዎች ካለው ይላል። ዝቅተኛ የHDL ደረጃዎች ካሉት ለኦሜጋ 3 ተጨማሪ ሐኪሞን ይጠይቁ ይለናል። በተረፈ ደግሞ ዝቅተኛ ቅባት ያላቸው ምግቦች ይመገቡ፣ ብዙ ፋይበር፣ ፕሮቲን እና ፖታሲየም ያለው ምግቦችን ያዘውትሩ ይለናል። እንግዲህ የዚህን ያህል ምክር ሰጥቶናል። ዝግጅቴ የተከታተላችሁትን ይመስላል። እንደምትወዱት እንደምንማማርበት ተስፋ አደርጋለሁኝ። አሁን ወደ መሰነባበቻችን። ዝግጅቴ የተከታተላችሁትን ይመስላል። እንደምትጠቀሙበት ተስፋ አደርጋለሁ። አስተያየት ካላችሁ በኮሜንት መስጫ ስር አስቀምጡልኝ። እስከሚቀጥለው ሳምንት መልካም